ጓንዡ አይደለም don't say ጓንዡ it's not ጓንዡ ጓንጆ ጤና ይስጥልኝ አትዊማ ነኝ ቻይንኛን በአማርኛ እንኳን ደህና መጣችሁ ዛሬም እንደተለመደው ቻይንኛን በአማርኛ በቻይንኛ ለኛ ለኢትዮጵያውያን ፕሮናንስ ለማድረግ የሚከብዱ ቃላትን የተለያዩ ሰዎች ፕሮናንስ ሲያደርጉ ስተት የሚፈጥሯቸውን ቃላትን የምናይ ይሆናል ስለመጣችሁ አመሰግናለሁ ምናልባት ለዚህ ዩቲዩብ ቻናል አዲስ ከሆናችሁ ከታች የሚገኘው ሰብስክራይብ በተኑን በመጫን ቤተሰብ ሁኑ በየጊዜው አፕሎድ ማድረገው ትምህርት ሆነ ቭሎግ እናንተ ጋር እየደረሰ ያስተምራል ያዝናናል እነዚህ ቃላት እነማን ናቸው በምን በየትኛው ፊደል የሚጀምሩ ናቸው የሚለውንም እንደዚሁ በዝርዝር እናያለን ዛሬ ላይ ያዘጋጀሁት 6 ቃላት ለኛ ስፔሻሊ ለኢትዮጵያውያን ለፕሮናንስ ለማድረግ የሚያስቸግሩ ቃላቶችን እነዚህ እናያለን ብዙ ጊዜ በእኛ ሀገር ኒውስ ሚዲያ ወይም በዜና አውታሮች ብዙ ጊዜ ስተት የቻይና ሀገር ስሞችን ወይ የቦታ ስም ወይ የሰዎችን ስም ሲጠራ ስተት የምንሰራባቸው እነዚህን ቃላት እንዴት ፕሮናንስ እናደርጋለን ትክክለኛው ፕሮናንሴሽኑ ምንድነው የሚለው ደግሞ በዚህኛው ክፍል እናያለን ማለት ነው ዛሬ ላይ ያዘጋጀሁት በስድስት ቃላት የሚጠሩትን እነዚህን ስለነዚህ ስለ ስድስቱ ካራክተሮች አነባባብ ወይ ፕሮናንሴሽን የምናይ ይሆናል ከስድስተኛው አንዱ በኪው የሚጀምረው ቃል ነው በኪው የሚጀምረው ኪው በቻይንኛው ሲስተም ወይም በቻይንኛው ሲስተም ወይም በፒኒን በመንለው ፒኒን ይባላል በቻይንኛው የቻይንኛው የእንግሊዝኛ ፊደላት አጻጻፍ ፒኒን ይባላል ስለዚህ በዚህኛው ኪው ፕሮናንስ ሲደረግ ቺ ይባላል በዚህኛው የሚጀምረው ቃል ለምሳሌ ቺቾ መኪና ቺያን ገንዘብ ስለዚህ አሁን ፕሮናንስ እናደርግ እኛው ኪውን ፕሮናንስ ስናደርግ እዚህ ከጥርስ ላይ የምናወጣው አየር አለና ስለዚህ ቺ በዚህ መልኩ ነው ፕሮናንስ የምናደርገው ለምሳሌ ቹን ያ ማለት ታይጂቹን ያው ታይጂቹን የምናቀው የቻይና ውሾ ወይም ታይጂቹን አንቹን ያ ማለት ሴፍ ማለት ነው ወይም ደህንነቱ የተጠበቀ ማለት ነው አንቹን እንላለን እንዲሁ በመቀጠል ሌላ ደግሞ በኤክስ የሚጀምሩ ቃላቶችም እንደዚሁም ለማንበብ በጣም ያስቸግራሉ ብዙ ጊዜ እንደውም አይታችሁ ከሆነ ማለት ሰምታችሁ ይሆናልና በእኛ ሀገር በዜና አውታሮች ዥኗ እንደዘገበ ይባላልና ግን ትክክለኛ ስሙ ግን ዥኗ አይደለም በኤክስ ስለሚጀምር ኤክስ አይ ኤን ኤች ዩ ኤ ነው ኤክስ አይ ኤን HUN የቻይና የሚዲያ አውታር ነውና ከዚህኛው ሪፈርስ ያደርጉ ወይም ጠቅሶ ሲዘግቡ ብዙ ጊዜ ዥኗ እንደዘገበ ተብሎ ይነገራል ትክክለኛ ስሙ ግን ዥኗ አይደለም ሲንኋ ነው የሚባለው ሶ ኤክስን ፕሮናንስ እናደርግ በቻይንኛው በእንግሊዝኛው አጻጻፍ ቀደም እንዳልኳቸው በፒኒኑ ሲስተም የምናነበው ስለዚህ ሲንኋ ነው የምንለው ሲየ አመሰግናለሁ የሚለው የቻይንኛ ቃል ሲየ ብዙ ሰዎች እንደውም ፕሮናንስ ያደርጉ አይታችሁ ከሆነ ሲየ ይላሉ ሲየ አይደለም ሲየ አመሰግናለሁ ማለት ነው ሲንረን እግረኛ ማለት ነው ፔዴስትሪያን ወይም እግረኛ ማለት ነው ሲንረን ሲን ልብ ማለት ነው ሲን ልብ ስለዚህ ኤክስን በዚህ መልኩ የፕሮናንስ የምናደርግ ይሆናል በሶስተኛ ደረጃ የምናየው ሲ ነው በቻይንኛው አጻጻፍ ወይም በቻይንኛው ፕሮናንሴሽን በሲ የሚጀምሩ ቃላት ፕሮናንስ የሚደረጉት ሲን ሲን በዚህ መልኩ ነው ፕሮናንስ የምናደርገው ማለት ነው በዚህ መልኩ ፕሮናንስ እናደርጋለን ለምሳሌ በሲ የሚጀምሩ ቃላት
ጽሚያን ጽሚያን ያ ከጎን በኩል ማለት ነው ጽሚያን ከጎን ማለት ነው ጽሚያን ይጽ ይጽ ጽ ይጽ ይጽ አንድ ጊዜ ማለት ነው ይጽ ሊያንጽ ሳንጽ ስጽ ውጽ እንደዚህ ያለ አንዴ ሁለቴ ሶስቴ አንድ ጊዜ ሁለት ጊዜ ሶስት ጊዜ አራት ጊዜ የሚለው ማለት ነው ስለዚህ ይጽ ኒ ጂጽ ችጎ ጆንጓ ለምሳሌ እንደዚህ ተብላችሁ ልትጠይቁ ትችላላችሁ ኒ ጂጽ ችጎ ጆንጓ አንተ ቻይና ሀገር ስንት ጊዜ ሄደህ ታውቃለህ ማለት ነው ኒ አንተ ጂጽ ችጎ ጆንጓ ስንት ጊዜ ወደ ቻይና ሀገር ሄደህ ታውቃለህ ማለት ነው ወ ይጽ ችጎ ጆንጓ ይጽ ችጎ ጆንጓ እኔ አንድ ጊዜ ቻይና ሀገር ሄጄ አውቃለሁ ማለት ነው ወ ሊያንጽ ችጎ ጆንጓ ወ ሊያንጽ ችጎ ጆንጓ እኔ ሁለት ጊዜ ወደ ቻይና ሀገር ሄጄ አውቃለሁ ማለት ነው ጻይ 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 አትክልት ጻይ ሹጻይ vegetable ማለት ነው ጻይ አትክልት ነው ሹጻይ እንደዚሁም ያው አትክልት ነው ማለት ነው ወይም አሳጥረን ስንጠራ ጻይ እንላለን ሙሉ ስሙን ስንጠራ ደግሞ ሹጻይ እንላለን ማለት ነው በቻይና ሀገር በእኛ ሀገሩ ያው በእኛ ቋንቋ በአማርኛው ምን እንደሚባል አላውቅም ግን ቺንግሳይና ሹጻይ የሚባሉት አሉ ሁሉም vegetable ነው ግን እነዚህ ሳርና ቅጠላ ቅጠሉን ቺንግሳይ ሳርና ቅጠላ ቅጠሉን ቺንግሳይ ሲባል እንደዚህ እንደ ድንች እንደ ካሮት እንደ ድንች ያሉትን ደግሞ እንደዚህን ሹጻይ እንላለን ማለት ነው ሹጻይ እንላለን ማለት በአራተኛ ደረጃ አር በቻይንኛ እንዴት ይነበባል ነው በጣም ይሄ በጣም ጠቃሚ ነው የአር አነባበብ በጣም ብዙ ጊዜ እኛ ኢትዮጵያውያን ቢሆኑ ከየትም ሀገር የመጣው ቻይንኛ እንደ አዲስ የሚማር ሰው ሁሉ ጊዜ ኮንፊውዝድ የሚሆነው በነዚህ በስድስቱ ነው አር እንደውም ከሁሉም በላይ ኮንፊውዥን የሚፈጥር ባር የሚጀምሩ ከሁሉም በላይ ኮንፊውዥን የሚፈጥርና ቃል ነው ለምሳሌ አር ዥ ስለዚህ በዚህኛው ደግሞ በዚህኛው ቃል ወይም በዚህኛው በአር የሚሰሩ ወይም የሚፈጠሩ ቃላት ለምሳሌ ዥን አር ኢ ኤን ነው ዥን እንላለን ሰው ማለት ነው ዥን ሰው ማለት ነው ዥ ደግሞ ለብቻው እንትን አለው ማለት ራሱን ትርጉም አለው ዥ ማለት ፀሐይ ወይም ቀን ማለት ነው ቀን ወይም ፀሐይ ማለት ነው ለምሳሌ ጂንቲያን ጂዩዌ ጂዩ ማለት እንጀራ ዛሬ ቀን ስንት ነው ማለት ነው ጂዩዌ ስንተኛው ወር ጂዩ ስንተኛ ቀን ነው ማለት ጂንቲያን ማለት ዛሬ ነው ጂዩዌ ስንተኛ ወር ጂዩ ስንተኛ ቀን ማለት ነው ምክንያቱም ቀን የሚለው ወርዱ የመጣው ከፀሐይ ስለሆነ በቻይንኛ ፀሐይና ቀን እንትኑ ቃሉ በአንድ እንትን ነው በአንድ ካራክተር ነው የምታወቀው ማለት ነው ዥ ማለት ፀሐይ ወይም ቀን ነው ማለት ነው ፀሐይ ወይም ቀን ነው ማለት ነው ዥንሽ ያው ማወቅ ማለት ስለዚህ ዥንሽ ሶ አርን በዚህ መልኩ ነው የምናየው ማለት ነው አይ ሆፕ በዚህኛው እንዴት በአር የሚነበቡ ቃላትን እንዴት እንደሚነበብ እንደዚህ አውቃችኋል ብዬ አስባለሁ የቻይና ሀገር ገንዘብ ዩያን ወይም ብዙ ሰዎች renminbi ይላሉ RMB ወይም RMB የእንትኑ የትክ ማለት ሙሉ ስሙ ምንድነው የሚባለው renminbi የቻይና ሀገር ገንዘብ ማለት ነው renminbi ያው ባር የሚጀምሩ ቃላት ይሄን ይመስላሉ ሌላ ደግሞ እኛ ሀገር ብዙ ጊዜ እንደውም እኔ ማለት በዜና አውታሮች ሲዘገቡ ብዙ ጊዜ እንደ ስተት የማያቸው ይሄኛው ቃል ነው ZHI ብዙ ጊዜ እንደውም በዚህኛው የሚሰሩ ቃላትን እንደዚህ እናያለን ብዙ ጊዜ እኛ ሀገር አሁን
ሰዎች ጓንጁ ብዙ ጊዜ ይታወቃልና ወደ ጓንጁ ስለ ጓንጁ ነው የሚለው ሰው ጓንጁ አይደለም don't say ጓንጁ it's not ጓንጁ ጓንጁ ያ የጓንጁ ከተማ ማለት ነው ጓንጁ ነው የሚባለው ስለዚህ ብዙ ጊዜ ሰዎች ጓንጁ ይላሉ ብዙ ሰዎች በተለምዶ ጓንጁ አይደለም ጓንጁ እንዳትሉ ከዚህ በኋላ ጓንጁ ፌጆ አፍሪካ ማለት ነው ፌጆ አፍሪካ ማለት ነው ያጆ ኤዥያ ሜጆ ቤሜጆ ያ ማለት ኖርዝ አሜሪካ ነው ናሜጆ ሳውዝ አሜሪካ ስለዚህ ጆ ዝሬቾን ጆ ነው ማለት ጓንጆ ሜጆ ያጆ ፌጆ ጅዳ አውቃለሁ ወይም ማወቅም አውቃለሁ ማለት ወጅዳ እኔ አውቃለሁ ማለት እኔ ጅዳ አውቃለሁ ማለት ወጅዳ አውቃለሁ ማለት ነው ፌጆ እንደዚህ ብለናል ጓንጆ ብለናል ስለዚህ ከዚህ በኋላ ጓንጁ እንዳትሉ ጓንጁ አይባልም ጓንጆ እንደዛ ነው የሚባለው ማለት ነው እና እንደዚህ በመቀጠል የመጨረሻው ይሄኛው ነው chi ወይም ች ይሄ በዚህኛው ደግሞ የሚሰሩ ቃላት ለምሳሌ የመጀመሪያው ቃል በዚህ ራሱ ችፋን መብላት ነው ች መብላት ነው ችፋን ያው መብላት ምግብ መብላት ማለት ነው ችፋን ቹች ማውጣት ቹች ወይም ከሩም ውስጥ ወይም ከቤት ውስጥ ወደ ውጭ ማውጣት ወይም እንደዚሁ ከተዘጋ ቦታ ላይ ወደ ውጭ ከቤት ሊሆን ይችላል እንደዚሁ ከተዘጋ ወይም ባውንድድ ከሆነ ኤሪያ ወደ ውጭ ስንወጣ ቹች እንላለን ቹች ch ማለት ነው እንደዚሁ ቹፋን ክችን ነው ማለት ነው ስለዚህ በቻይንኛ ለማንበብ በጣም የሚያስቸግሩ ቃላት ይህንን ይመስላሉ ስለዚህ ከዛሬ በኋላ አይ ሆፕ በዚህኛው መልኩ ፕሮናንሴሽናችን እናስተካክላለን ብዬ አስባለሁ እስካሁን ስለተከታተላችሁ አመሰግናለሁ ሰብስክራይብ ካደረጋችሁ ይሄንን ዩቲዩብ ቻናል ሰብስክራይብ አድርጉ ላይክ አድርጉ እንደዚህም ለሌሎች ሼር በማድረግ ይህ ቪዲዮ ለሁሉም እንዲደርስ የበኩላችሁን አድርጉላችኋለሁ ካወደዳችሁ ላይክ አድርጉ እስካሁን ከኔ ጋር ስለነበራችሁና ስለተከታተላችሁ እያመሰገንኩኝ በሚቀጥለው በሌላ በጠቃሚው ለሰን እንገናኛለን እስከዛው ደህና ሁኑ